መጨረሻውን ማወቅ ፈልክ መነሻውን ተመልከት። ዝናብ የትኛው ሳር ላይ ማረፍ እንዳለበት አይመርጥም። ፍቅርም እንደዛው ነው። መቶ ዓመት እንደበቀ መኖር አንድ ቀን እንዳንበሳ መኖር ይሻላል። ቤተሰብ እንደ ደን ነው። ወጣ ስትል ጥቅጥቅ ብሎ ይታያል። ውስጥ ውስጥ ገባ ግን ቦታ እንደ ተጠበቀ ነው። ሁሉም ስተት የሚታረም ነው። ወፎች የሚዘምሩት ችግራቸው ስለተፈታ ሳይሆን ዘማሪ ስላላቸው ነው። ፍቅራችሁ እንደ ዝናብ ይሁን፣ ለስለስ ብሎ ወርዶ እንደ ወንዝ ይፍሰስ። ወርቅ የሚሸጠው ዋጋውን ለሚያውቅ ነው። ሁሉም ጭንቅላቶች ተመሳሳይ ናቸው፣ ነገር ግን ተመሳሳይ አስተሳሰብ የላቸው። ሁሉም ፍቅር ፍቅር ነው፣ ነገር ግን ራስን መውደድ ትልቁ ፍቅር ነው። ጥበብ እንደ እሳት ናት፣ ሰዎች ጠጋ ብለው መለኮስ ይችላሉ። ለሕፃን ልጅ ጨረቃን በጠቁም የሚያየው ጣትህን ነው። ዶሮ እንቁላሏን አትሰብርም። ማንም ሰው እወድሻለሁ ሊልሽ ይችላል። ማየት ያለብሽ አንደበቱን ሳይሆን ተግባሩን ነው። እውቀት አዝመራ ነው። በአግባቡ ካልኮተኮትከው ፍሬውን አትሰበስብም። በበግ ከሚመራ የአንበሳ መንጋ በአንበሳ የሚመራ የበግ መንጋ ያስፈራል። በፍቅር ወድቀን ልባችን ከሚሰበር ከዛፍ ላይ ወድቀን ጀርባችን ቢሰበር የተሻለ ነው። ሁሉም በር የራሱ ቁልፍ አለው። ስትሸነፍ የምትማረው ስታሸንፍ ከምትማረው የበለጠ ነው። ዝናብ ጣሪያ ለይቶ አይወርድም። ቁንጫ አንበሳ ልታሸብር ትችላለች፣ አንበሳ ግን ቁንጫን አይረብሻትም። ዝናብ ጓደኛ አይመርጥም፣ ሁሉን እኩል ያረሳርሳል። ጥንዶች እርቃናቸውን አይተፋፈሩም። ሞኝ ያወራል፣ ብልህ ያዳምጣል። አንዲት ውሸት 1000 እውነቶችን ትበክላለች። ፍቅር ሐሜት አይሰማም። ልብ በል የቤት ሰራተኛም ቤተሰብ አላት። ማንም ብልህ ሆኖ አይወለድም። ፍቅርና ቡና በትኩስነታቸው ይጣፍጣሉ። ዝሆን በሌለበት ጫካ ጎሽ ትልቁ እንስሳ ነው። ሴት ልጅ ካላፈቀረች ወንድሜ ትልሃለች።